ክርስቶስም ከፍ ከፍ እናድርጋለን። ስምህ ለዘላለም የተባረከ ይሁን። ያገለገለችው እህታችንም አብዝተ ባርካት፣ ጸጋና ምሕረት ይብዛላት። ጌታ አምላካችን ሆይ የሚኖረንን የትምህርት ጊዜ ባርክልን። መንፈስ ቅዱስ ቃልን አስተምረን፣ በነገር ሁሉ እናመሰግናለን፣ እናከብርሃለን። ጊዜና ሰዓታችን ሁሉ ተረከብ፣ በጌታ በኢየሱስ ስም አሜን። ባለፈው ሮሜ ምዕራፍ ሰባትን ጀምረናል። ከአንድ እስከ ስድስት ያለው ክፍል አይተናል። ዛሬ ደግሞ ጌታ ቢፈቅድ ከሰባት ቀጥሎ ያለው እናያለን። በአዲሱ መደበኛ ትርጉም አነበዋለሁ። ርዕስ አድርጌ በሰጠሁት አዲሱ መደበኛ ትርጉም በሰጠው ርዕስ ከኃጢአት ጋር መታገል በሚል ነው። እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅኩም ነበር። ሕግ አትመኝ ባይል ኖሮ ምኞት ምን እንደሆነ በእርግጥ አላውቅም ነበር። ኃጢአት ግን ትእዛዝ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሞት ነውና፣ ሕግ ሳይኖር ሕያው ነበርኩ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወት እንዲሆን የታሰበው ያ ትእዛዝም ሞትን እንዳመጣ ተገንዝቤያለሁ። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ስለዚህ ሕግ በራሱ ቅዱስ ነው፣ ትእዛዙም ቅዱስ ጽድቅና መልካም ነው። ታዲያ በጎ የሆነ ነገር ለእኔ ሞት ሆነብኝን? ከቶ አይደለም። ነገር ግን ኃጢአት በኃጢአት ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይህም ኃጢአት በትእዛዝ በኩል ይብሱን ኃጢአት ይሆን ዘንድ ነው። ሕግ መንፈሳዊ እንደሆነ እናውቃለን፣ ነገር ግን ለኃጢአት እንደ ባሪያ የተሸጥኩ ሥጋዌ ነኝ ይላል። እስከ ቁጥር 14 ነው ያነበኩት። እንግዲህ ጊዜ ካለን እንቀጥላለን ማለት ነው። እንግዲህ በሮሜ ሰባት ባለፈው እንዳየነው ላስት ዊክ ጳውሎስ በእግዚአብሔር ፊት ጻድቅ የመባልን ሶስተኛ በረከት ይገልጽልናል። እና ቅዱሳን በክርስቶስ ያመኑ አማኞች ከሕግ ስራ ነፃ ናቸው እንጂ በሕግ ከሚንቀሳቀሰው ከኃጢአት ተፈጥሮ ጋር ካለው ጦርነት ነፃ አይደሉም የሚል ሀሳብ አንስቼ ነበር። እና ባለፈው ሳምንት ከቁጥር 1 እስከ 6 ጳውሎስ አማኞች ከክርስቶስ ጋር አንድ አማኝ ክርስቶስን ሲያምን ከክርስቶስ ጋር ስለሞተ ከሕግ የነበረው አሮጌ ግንኙነት እንደሞተ ገልጾታል። ስለዚህ በሕግ ስልጣን ስር አይደለም አማኝ ማለት ነው። ክርስቲያን በሕግ ስልጣን ስር አይደለም። እንግዲህ ጳውሎስ ገለጣ ያልተመለሱ ብዙ ጥያቄዎችን እንዲመለሱ አድርጓል። ሕግ የሰውን ኃጢአት የመስራት ፍላጎት የሚጨምረው እንዴት ነው? ሕግ ኃጢአትን የሚጨምር ከሆነ ሕግ በራሱ መጥፎ ነው? እነዚህን የመሳሰሉ ጥያቄዎች አሁን ባነበብኳቸው በመጽሐፍ ቅዱሶች ከሮሜ 7 ከ7 እስከ 13 ላይ መልስ እናገኝባቸዋለን። ቀደም ሲል ግን በሮሜ 7 ቁጥር 5 ላይ የሕግ አንዱ መጥፎ ውጤት ሰዎች ኃጢአትን ማድረግ እንዲፈልጉ የበለጠ ማድረጉ ነው። እንግዲህ ሕግ በተግባሩ ሰዎች የበለጠ ለማድረግ እንዲፈልጉ ካደረገ ሕግ በራሱ መጥፎ ነውን የሚል ጥያቄ ይጠይቅና አይደለም ነው መልሱ። ነው አይደለም፣ ሕግ በራሱ መጥፎ አይደለም። ሕግን እንደ መጥፎ ነገር ልንቆጠር ጨርሶ አይገባም። የእግዚአብሔር ሕግ ለኃጢአት ወይም የኃጢአት ቅጣት ለሆነው ሞት ተጠያቂ አይደለም። ግን ሕግ በራሱ ጥሩ ቢሆንም የሕግ መኖር ግን ኃጢአትን ጨምሯል። እንዴት ነው ኃጢአትን የጨመረው ስንል፣ አንደኛ ሕግ ሰዎችን ምን ያህል ጥፋተኛና ኃጢአተኛ እንደሆኑ አስረግጦ ያስረዳል።
በሕግ አንጻር ስለ ኃጢአታቸው ጥፋተኛ መሆናቸው ይነግራቸዋል። ድሮ ሕግ ሳይመጣ ጥፋቱም አለ፣ ስህተቱም አለ፣ ኃጢአቱም አለ። ግን ኃጢአት እውቅና አልነበረውም። ሕግ ሲመጣ ነው ኃጢአት የሆነ። ለምሳሌ እኔ በምኖርበት ግዛት ካሊፎርኒያ ከአምስት ዓመት በፊት መኪና ስትነዱ በእጃችሁ ስልክ እያነስታችሁ ማውራት ትችላላችሁ፣ እንደ ወንጀል አይቆጠርም። ነገር ግን ብዙ ሰዎች ስልክ እያወሩ ሲሄዱ በእጃቸው ይዘው አክሲደንት ስለሚፈጠር የካሊፎርኒያ መንግስት ህግ አወጣ። መኪና እያሽከረከሩ በእጅ ስልክ ይዞ ማውራት ቅጣት እንደሚያመጣ ህግ አወጣ፣ አጸደቀ ማለት ነው። ድሮ ሰዎች ብዙ ያን ይጠቀሙበት ነበር፣ እኔ ጨምሮ ማለት ነው። ህግ ከሆነ በኋላ ግን ያንን ማድረግ ያስቀጣ ጀመር። ፖሊስ ተከታትሎ ያስቆምና ትኬት ይሰጣቸዋል። በእጃችሁ ስልክ ይዛችሁ ስታወሩ ያገኛችሁ ድሮ አይሰራም ነበር። አይደለም ይሰራ ነበር። ድሮ ሰዎች እየነዱ ያወሩ ነበር፣ በእጃቸው ስልክ ይመልሱ ነበር። ግን እንደ ጥፋተኛ ያስቆጥራል። ነገር ግን አክሲደንት ሊያመጣ ነበር። ኦፍኮርስ አክሲደንትማ ነበር። እየነዱ እያወሩ ሲሄዱ አክሲደንት ይገጥማቸው ነበር። ተመልከቱ። ነገር ግን ህግ እንደ ህግ ተላላፊነት ሰውን ያስቆጠረው ህግ ሆኖ ከወጣ በኋላ ነው። ሌላው ሁለተኛው እንግዲህ ህግ ሰዎች ምን ያህል ጥፋተኛ እና ኃጢአተኛ እንደሆነ አስረግጦ ያስረዳቸዋል። መስራት እስካልቻሉ፣ ያን ህግ መፈጸም እስካልቻሉ ድረስ ኃጢአተኛ መሆናቸውን ህግ ያሳያቸዋል ማለት ነው። ሁለተኛው ኃጢአት ህግን በመጠቀም ሰዎች የተከለከለውን ነገር እንዲያደርጉ ያደርጋቸዋል። ህግን ለመጣስ ውስጣችን እንዲቀሰቀስ ምክንያት ይሆናል ነው የሚለው። እንግዲህ ይህንን ሀሳብ በኋላ ኤክስፕሌን አድርገዋል። እንግዲህ የመጀመሪያውን ስናነሳ ህግ ሰዎችን ምን ያህል ጥፋተኞች እንደሆኑ እንዲረዱ ያደርጋል ስንል ምን ማለት ነው? በቁጥር 7 ጳውሎስ የህግን ዋና ዓላማ ይገልጻል። እርሱም ኃጢአትን ማሳየት ነው ይላል። ሮሜ 3:20 ላይ ስንመለከት፣ ሮሜ 4:15 ላይ 5:20 ላይ ጳውሎስ አስቀድሞ ህግ ያልታወቀውን ኃጢአት ወደ ታወቀ መተላለፍ ያመጣዋል። ህግ ሰዎችን ከእግዚአብሔር መመዘኛ ምን ያህል እንደራቁ እንደወደቁ ያሳያል ብሏል። አሁን ይህን በበለጠ ጥልቀት ነው የሚገልጠው። ህግ ምን ያህል መጥፎ ኃጢአተኛ እንደሆን እንደሚያሳየው ለመግለጽ ጳውሎስ ምኞትን እንደ ምሳሌ ያቀርባል። ለምሳሌ አትመኝ የሚለውን ትእዛዝ ከማወቁ በፊት እንኳን አንዳንድ ነገሮችን ይመኝ ነበር። ነገር ግን የሚመኘው ነገር ምን ያህል መጥፎ እንደሆነ አያውቅም ነበር። አትመኝ የሚለውን ትእዛዝ በተማረበት ጊዜ ግን በቅጽበት ሲመኝ የነበረው ነገር ምን እንደሆነ አየ ማለት። ስለዚህ ህግ ይህ ነገር እግዚአብሔር ጋር የሚጠላው ጸያፍ ኃጢአት እንደሆነ አሳየው። አትመኝ የሚለው ምኞት የእግዚአብሔር ክብር የጎደለው ክፉ ኃጢአተኛ እንዳደረገው ህግ አሳየው ማለት ነው። ድሮ ይመኝ ነበር፣ አዎ። ግን ይህን ህግ ሳያውቅ መተላለፍ ያደርግ ነበር፣ አዎ። ነገር ግን አትመኝ የሚለውን ትእዛዝ ሲሰማና ሲረዳ የበለጠ ምኞት የእግዚአብሔር ክብር የጎደለው ክፉ ኃጢአተኛ እንዳደረገው ህግ አሳየው ማለት ነው። ስለዚህ ይሄ እግዚአብሔር ህግን የሰጠበት አንደኛው መልካም ዓላማ ነው። ሰዎች ምን ያህል መጥፎች እንደሆኑ ኃጢአታቸውን በማሳየት ማሳወቅ ነበረበት ህጉ። እንግዲህ ጳውሎስ እዚህ በቦታ የሚናገረው በክርስቶስ ከማመኑ በፊት ስለሆነው ስለራሱ ነገር ነው። አሁን ይሄ ግን የእርሱ ልምምድ በዓለም ላይ ለሚኖር ሰው ሁሉ ተመሳሳይ ነገር አለ።
ያ የነበረውን ኤክስፒሪየንስ በሰው ህይወት ውስጥ የሚታያል፣ በተለይ ባላመኑ ሰዎች ማለት ነው። ስለዚህ ህግ ለሰዎች ሁሉ ምን ያህል መጥፎ ኃጢአተኞች እንደሆኑና ያሉበትም ሁኔታ ምን ያህል ተስፋ የሌለው እንደሆነ ያሳያል ማለት ነው። በቁጥር 8 መጨረሻ ላይ ጳውሎስ ይህን ሀሳቡን ይቀጥላል። ኃጢአትን ያለ ህግ ሙት ነውና ይለናል። ያለ ህግ የነበረበት ጊዜ እንደነበረ ነው የሚነግረን። ምናልባት እንግዲህ ጳውሎስ ልጅ ስለነበረበት ጊዜ የተናገረ ይሆናል። በዚያን ጊዜ ኃጢአተኛ ነበረ ልጅ እያለ፣ ነገር ግን በኃጢአቱ እውነተኛ ጥፋተኝነት በጥልቀት አይሰማውም ነበር። ኃጢአቱ ምን ያህል መጥፎ እንደነበረ አይታወቀውም ነበር። ጳውሎስና እያንዳንዱ አይሁዳዊ ወንድ ልጅ 13 ዓመት ሲሞላው የቃል ኪዳን ልጅ ይሆናል። አንድ 13 ዓመት ሲሞላው ነው እንግዲህ የቃል ኪዳን ልጅ የሚሆነው። ለእግዚአብሔር ሕግ ታማኝ ለመሆን መሐላ የሚፈጸመው በ13 ዓመት። ስለዚህ በዛ 13 ዓመት ሲሞላው የእግዚአብሔርን ሕግ ሁሉ ለማወቅ ለመታዘዝ ኃላፊነት ይወስዳል። እንግዲህ ከዛ ጀምሮ ህጉን ሲያውቅ ህጉ ጥፋተኛ እንደሆነ ያሳየዋል ማለት ነው። ኃጢአተኝነቱን እንዳላወቀው ሆኖ ለመኖር ማይችልበት ሌቭል ላይ ይደርሳል። ህግ ሳያውቅ ሲሰራ የነበረው ኃጢአት አውቆ ወደሚሰራ ህግ ተላላፊነት አመጣው። እንግዲህ እግዚአብሔርን ህግ መታዘዝ ጨርሶ እንደማይችል ያለመታዘዝ ቅጣት የሆነውን ሞት እንደሚቀበል እያወቀ መጣ። ስለዚህም እኔም ሞትኩ አለ። የገዛ ኃጢአቱን ጥፋት በሚረዳበት ጊዜ መንፈሱ ሙት እንደሆነ አወቀ ማለት ነው። እንግዲህ ጳውሎስ የራሱን ልምምድ በዚህ ቦታ ይጽፋል ማለት ነው። ነገር ግን ይህ ጳውሎስ ልምምድ እግዚአብሔርን ህግ ወደ ማወቅ የመጣ ሰው ሁሉ ልምምድ እንደሆነ እውነት ነው። የእሱ ብቻ አይደለም። አንድ ሰው የእግዚአብሔርን የቅድስናን የጽድቅን መለኪያ ካወቀ በኋላ ራሱ ጥፋተኛ መሆኑን ይገነዘባል። ይህን እግዚአብሔር መለኪያ ሊጠብቅ እንደማይችል ይገነዘባል። ላለመታዘዝ ቅጣት የሆነውን ሞት እንደሚቀበልም ይረዳል ማለት ነው። ቁጥር 10 ላይ ጳውሎስ ችግሩ ህግ እንዳልሆነ ደግሞ ይናገራል። ህግ ጥፋተኛ አላደረገውም። ህጉ በራሱ መልካም የሆነውን የእግዚአብሔርን ዘላለማዊ የጽድቅ መመዘኛ የሚያንጸባርቅ መልካም ነገር። በእርግጥ አንድ ሰው ህግን በሙሉ ቢጠብቅ ኖሮ ውጤቱ ህይወት ይሆን ነበር። ምን ማለት ነው? የህግ አንዱ ዓላማ ህይወትን ማምጣት ነበር። ይህ ማለት አይሁዶች ለአይሁዶች ከተስፋይቱ ምድር የሚያገኙት የስጋ በረከትና ሀብት ማለት ነው። አይሁዶች እግዚአብሔርን ከታዘዙ እግዚአብሔር በተስፋይቱ ምድር እንደሚባርካቸውና የተትረፈረፈ ህይወት እንደሚሰጣቸው ቃል ገብቶላቸው ነበር። አሁን እነዚህ ቁጥሮች አይሁዶች በእግዚአብሔር ላይ ያላቸውን ታማኝነት የእግዚአብሔርን ህግ በመጠበቅ እንዲያሳዩ የሚያስታውሱ ህጎች ናቸው። በታማኝነት የኃጢአት መስዋዕትን ካቀረቡ፣ ባልተሳካላቸውና በወደቁ ጊዜ ደግሞ በእግዚአብሔር ችሮታ ከታመኑ፣ በእግዚአብሔር ቃልና ቃል ኪዳኑን ለደህንነታቸው እንደታመኑ ያሳይ ነበር። ስለዚህ ህግ ራሱ በእግዚአብሔር የተስፋ ቃል በመታመን የዘላለም ህይወት እንዲያገኙ ይረዳቸው ነበር ማለት ነው። እዚህ ቁጥር 10 ላይ የተጠቀሰው ግን ሰው ህግን በሙሉ መጠበቅ እንደሚችል እና በዚህ ምክንያት ደህንነትን በመልካም ስራው ሊያገኝ እንደሚችል አይደለም ያስተምራል። ጳውሎስ ከዚህ በፊት ቀድመን እንዳየነው ሮሜ 3 20 ላይ ሰው ህግን በሙሉ መጠበቅ እንደማይችል ግልጽ አድርጎ ነግሮናል። ማንም ህግን መጠበቅ ስለማይችል ህግ ህይወትና ብልጽግና ከማምጣት ይልቅ ሞትን አመጣ። ቅድስናን ከማምጣት ፈንታ ሰዎች ሁሉ ምን ያህል ኃጢአተኛ እንደሆኑ እንዲያስተውሉ ነው ያደረገው። እንግዲህ ይሄ እውነት የሆነው ለጳውሎስ ብቻ ሳይሆን ለሌሎች ሰዎች ሁሉ ነው። ህግ ሰዎች ምን ያህል ኃጢአተኛ እንደሆኑ ነው የሚናገረው ማለት ነው። ኦኬ
እንግዲህ መልካም የሆነው ህግ ኃጢአት የሚጨምርበት የመጀመሪያው መንገድ ሰዎች ምን ያህል ኃጢአተኛ እንደሆኑ እንዲገነዘቡ ማድረግ ነው። አንዳንድ ሰዎች አይታችሁ ከሆነ ምንም እግዚአብሔር ቃል አንብበው ማያውቁ ሰዎች ምናምን ስጠይቋቸው እኔ በቃ ጥሩ ሰው እኮ ነኝ እኔ ኃጢአት ሰርቼም አላውቅም ይሏቸዋል። እና ያንን የሚሉት የእግዚአብሔርን ቃል ስለማያውቁ የእግዚአብሔርን ህግ ስለማያውቁ ነው። እነሱ ያለ ጋብቻ ዝም ብሎ ያችም ጋር እዛችም ጋር መኖር ኃጢአት አይመስላቸውም፣ የእግዚአብሔርን ህግ ስለማያውቁ ነው። ግን የእግዚአብሔርን ህግ ሲያውቁ ግን ይደነግጣሉ እና ራሳቸውን የሚለኩት የራሳቸውን መለኪያ የራሳቸውን የህይወት ስታንዳርድ ስላለ ነው። እኔ እኮ በቃ ብቻ እነሱ እንደ መልካም ኮንሲደር የሚያደርጉት ለሰው ክፋት የማያስቡ ከሆነ ሰውን መበደል አስበው ተንኮል አድርገው ሰው የማይበድሉ ከሆነ በራሳቸው ህይወት በሚያደርጉት ነገር ግን ነፃ ሰውን የሚጎዳ አይደለም ብለው ስለሚያስቡ እንደ ኃጢአት ኮንሲደር የማያደርጉት እና እኔ ምንም እኮ ለሰው ክፉ ነገር መስራት አልወድም፣ ንጹህ ልብ ነው ያለኝ፣ ስለዚህ ኃጢአት የለኝም ይላሉ። ለምንድን ነው የሚሉት? እግዚአብሔርን ህግ ስለማያውቁ ነው። ህጉን ሲያውቁ ግን ኃጢአተኛ እንደሆኑ ይረዳሉ ማለት ነው። ይሄ መጀመሪያው እንግዲህ መልካም የሆነው ህግ ኃጢአት የሚጨምርበት የመጀመሪያው መንገድ ሰዎች ምን ያህል ኃጢአተኛ እንደሆኑ እንዲገነዘቡ በማድረጉ ነው። ሳያውቁ ሲሰሩት የነበረውን ስህተት በእግዚአብሔር ላይ በእውቀት ወደሚፈጽም አመፅ ይለውጥባቸዋል። ምን ያህል ኃጢአተኛ እንደሆኑ ነው በእርግጥ እንደሚገባቸው ያስገነዝባቸዋል ማለት ነው። ህግ ህግ ኃጢአትን የሚጨምርበት ይሄ እንግዲህ የመጀመሪያው ነው። ስለዚህ ሰው የእግዚአብሔርን ህግ ባወቀ ቁጥር ማለት ለምሳሌ አሁን እኛ ኢቭን እንኳን እኛ በክርስቶስ ያመንነው ሰዎች የእግዚአብሔርን ቃል በተረዳን ቁጥር እኮ ራሳችን ማየት ከቻል ኃጢአተኛ እንደሆን ነው የምንረዳው። ተመልከቱ፣ ቃሉ ውስጣችን ነው የሚመረምረው። ትልቁ ሰው ከእግዚአብሔር ቃል የሚሸሸው ለምንድን ነው ብትሉ፣ ቃሉ ስለሚፈርድብን ነው እኮ ኃጢአተኛ እንደሆን ስለሚያሳየን ነው። እና ይህንን እውነት መቀበል አንፈልግም። ሰዎች ለምንድን ነው ጨለማ የሚመርጡ ከብርሃን ይልቅ? ወንጌል ሲነገራቸው ለምንድን ነው ወደ ክርስቶስ የማይመጡት ብትሉ፣ የጨለማ ህይወት ውስጥ ነው ያሉት። አሁን ለምሳሌ አሁን አንድ ሆሞሴክሹዋል ሰው ሄዳችሁ ወንጌል ብትመሰክሩለት አብዛኛዎቹ ይቆጣሉ። በጣም ነው የሚቆጡት። ኦፌንስ በቃ በጣም ይቆጣሉ ወንጌል ብትነግሯቸው። ለምንድን ነው እነዚህ ሰዎች ለሌላው ኖርማል ለሆነ ሰው ሲነገረው እነዚህ ግን ለምን ይቆጣሉ ስትሉ፣ ያሉበት ጨለማ መውጣት አይፈልጉማ። ወደ ብርሃን ወደ ጽድቅ መውጣት አይፈልጉም። ያን የጨለማ ህይወት ወደውታል። ያን ትልቁ ችግር ብርሃን የሆነው የወንጌል ቃል ሲነገራቸው ሪፊውዝ የሚያደርጉት ጨለማውን ከመውደዳቸው የተነሳ ከጨለማው ጋር ከመግባባታቸው የተነሳ። ቀስ በቀስ ግን ያንን ብርሃን ቢወዱት ግን ጨለማውን እየጠሉት ነው የሚመጡት። ቢያዩት ነገሩ እውነት ነው እኮ ጨለማ ቤት ውስጥ የነበረ ሰው መብራት ፖክ ብታደርጉበት አጥፋልኝ ብሎ ነው የሚጮኸው። አይኑም አይከፈትም እንደሚገባ ቀስ በቀስ ነው። የእግዚአብሔር ህግን የበለጠ ቃሉን የበለጠ ስናውቅ ኃጢአተኛ መሆናችን የበለጠ ምንረዳ። ሁለተኛው ነጥብ ህግ ኃጢአትን የሚጨርበት ሁለተኛው መንገድ ደግሞ ምንድን ነው? ኃጢአት ሰዎች የበለጠ ኃጢአትን እንዲያደርጉ ህግን መጠቀሚያ ያደርገዋል። ኃጢአት ነው ህግን መጠቀሚያ የሚያደርገው። ቁጥር ስምንት ላይ ጳውሎስ ሲናገር ምን ይላል? ላንብብላችሁ በአዲሱ መደበኛ ትርጉም። ኃጢአት ግን ትእዛዝ ባስገኘው እድል ተጠቅሞ ህግ ማለቱ ነው ህጉ ባስገኘው እድል ተጠቅሞ
በኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ምን ተጠቅሞ ህግን ተጠቅሞ ተመልከቱ። ልክ ኃጢአት አድብቶ ማለት ነው። ልክ ከጦር ሜዳ አጠገብ አንዱ አንዱን አድብቶ እንደሚያጠቃው ህግን ተጠቅሞ አድብቶ ነው። ኃጢአት እሱን ለማጥቃት የደፈጣ ውጊያ ለማድረግ ህግን እንደ ማጥቂያ እንደሚጠቀም ይናገራል። ኃጢአት በሰዎች ውስጥ የበለጠ የኃጢአት ፈተናዎችን ለመቀስቀስ መልካሙን ህግ ይጠቀማል ማለት ነው። አንድ ህፃን ልጅ ለምሳሌ ይህን እንዳትነካ ብላችሁት ብትሄዱ ለመንካት ነው የምትፈትኑት። የኃጢአተኛ ባህሪው ነዋ። አትንካ ያሉትን ነገር ለመንካት ወደ ይፈተናል። አታድርግ የተባለውን ሰው ለማድረግ ይፈተናል። አታድርግ የሚለው ህግ ለማድረግ ራሱ ቃሉ ፈተና ይሆናል ማለት ነው። የሚገርም ነው። አንድ ጥንት ቤተክርስቲያን አባት አውጎስጦስ የሚባል እርሱና ጓደኞቹ ወደ አንድ ስፍራ ልጆች እያሉ አንድ ትዕዛዝ ይቀበላሉ። ወደዛ ስፍራ ሄደው ከአንድ ዛፍ ላይ ፍሬው እንዳይለቅሙ ታዘዙ። ወደ ዛፉ ስፍራ ሄደው ፍሬው ልሰረቁ። ስለተራቡ አይደለም የሰረቁት፣ አታድርጉ ስለተባሉ ነው። እንደውም ፍሬውንም አልበሉትም፣ ለአሳማ ነው የሰጡት። ፍሬውን የሰረቁት ካለመታዘዝ የሚገኘውን ደስታ ለማግኘት ብቻ ነው። አታድርግ ሲባል ሁልጊዜ ህግ መልካም ነገር የሚያስቀርብን መስሎ ነው የሚሰማን። የሚጠቅም ነገር የሚያስቀርብን መስሎ ነው የሚሰማን። ስለዚህ ይፈትነናል። አንድ ሰው አንድ ነገር እንዳያደርግ በሚነገርበት ጊዜ ወዲያውኑ ሊያደርግ የሚፈልገው ለምንድን ነው? ቁጥር 11 ላይ ጳውሎስ ሲገልጸው ኃጢአት ስለሚያታልለው ነው ነው የሚለው። ቁጥር 11 ላንብብላችሁ። እንደዚህ ይላል፣ ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ ይላል። ኃጢአት የሚያታልልበት ሁለት መንገዶች አሉ። የመጀመሪያው ኃጢአት የሚያታልለው ትእዛዛቱ አንዳንድ መልካም ነገሮች ከማግኘት የሚቆጥበው በማስመሰል ነው። ይህ እኮ ይጠቅመ ነበር፣ ግን ህጉ እኮ ነው። በቃ አታመንዝር ይላል። ይህት ሽትጅ ጋር ቆንጆ ነበረች፣ ግን ህጉ ከለከለ ይላል። ኃጢአት የሚያታልልበት አንደኛው መልካም ነገሮችን ሁሉ ብሎክ የተደረገብን ይመስለናል። በቃ ያሰረን ይመስለናል፣ ያታልናል። ይሄ ማታለል እንደምታውቁት በኤደን ገነት እንኳን በሔዋን ላይ የተፈጸመውን ነገር ስንመለከት እንደዛ እኮ የሆነው ሰይጣን ለሔዋን ምንድን ነው ያለት? አንድ መልካም ነገርን አታቸዋል ያለት። እግዚአብሔር መልካምና ክፉ እንድታውቁ አይፈልግም። አንድ ሊኖራቸው የሚገባ ነገር እግዚአብሔር እንዳይኖራቸው አድርጓል ነው ያለት። አይ ሰይጣን የእግዚአብሔርን ፖዚቲቭ የሆነ ትዕዛዝ ይህንን እንዳትበሉ የሚበላቸው ጊዜ ሞትን ትሞታላቸው የተባለውን ያን ትዕዛዝ በመጠቀም አንድ መልካም ነገር እንደቀረባቸው አዳምና ሔዋን አድርጎ በማቅረብ ሔዋንን ዲሲቭ አደረጋት፣ አታለላት። ይህም ብትበሉ እኮ እንደ እግዚአብሔር ትሆናላችሁ፣ እግዚአብሔር እኮ ይህን ስለሚያውቅ ነው። ቀርቶብሻል እኮ ይህ ብትበይ አይንሽ በራ እንደ እግዚአብሔር ነው የምትሆኝው። ይሄ ሲስተም፣ ይሄ አሰራር ስቲል ናው ይሄ ኃጢአት ተፈጥሮ ላይ እስካሁንም ይሰራል። ህግ ባለበት ስፍራ ሁሉ የኃጢአት ተፈጥሮ ሰዎች በዚህ ትእዛዝ ምክንያት
አንድ መልካም ነገር እንዳጡ አድርጎ በማቅረብ ያታልላቸው። ኃጢአታዊ ተፈጥሮ ደግሞ ትእዛዛትን ሰዎች የበለጠ ኃጢአት እንዲሰሩ ለመፈተን ይጠቀምበታል ማለት ነው። ጳውሎስ ሕግ ኃጢአትን የሚጨምርበት አንዱ መንገድ ይሄ ነው የሚለን። ሕግ በራሱ ጥሩ ነበረ፣ ዳሩ ግን የኃጢአት ተፈጥሮ የሕግን ትእዛዝ ተጠቅሞ ሰዎች አንድን ነገር እንዳጡ አድርጎ እንዲያስቡ በማድረግ ሕጉን እንዲተላለፉ ያታላቸዋል። ስለዚህ የኃጢአት ተፈጥሮ ሕግን በመጠቀም ፈተና እንዲጨምርና ሰዎች ወደ በለጠ ኃጢአት እንዲገቡ አደረጋቸው። ለምሳሌ ልጆቻችሁን ወደዚህ ቦታ እንዳትሄድ ብላችሁ ትእዛዝ ብትሰጡ ልክ ያ ልጅ የሚያስበው ምን መሰላችሁ? መልካም ነገር እንደከለከላችሁት ነው የሚያስበው። ስለዚህ ልጁ ወደዛ ነገር ለመሄድ ይፈተናል። ወላጅ የሰጠው ትእዛዝ መልካም ነው፣ ትክክለኛ ነው። ልጁ ግን ያ አትሂድ የሚለው ትእዛዝ አንድ መልካም ነገር እንደከለከለው አባቱ ካሰበ፣ ይሄ መልካም ሕግ አትሂድ ብሎ አባቱ የመከረው ልጁን ወደ ፈተና እንዲሄድ የበለጠ ይጋብዘዋል ማለት ነው። ተመሳሳይ ነው። በተመሳሳይ መንገድ ኃጢአታዊ ተፈጥሮ ሰዎች እግዚአብሔርን ሕግ እንደ መልካም ነገር እንደከለከላቸው እንዲያስቡ ማድረግ ኃጢአትን እንዲያደርጉ የበለጠ ይጋብዛቸዋል ማለት ነው። እግዚአብሔር ግን በሕጉ ይገርማቸዋል፣ ከመልካም ነገር ሁሉ አላጎደለብንም፣ ክፉን ነው በሕጉ የከለከለው። እንዲህ እንድናስብ የሚያደርገው ይህ ሲንፉል ኔቸራችን ነው። ሌላው ኃጢአት ሰዎችን የሚያታልልበት ሁለተኛው መንገድ ኃጢአት ሰዎችን የሕግ ፊደል በመጠበቅ ጽድቃቸውን በእግዚአብሔር ፊት እንደሚያገኙ በማስመሰል ያታልላቸዋል። ወደ ሕግ በማሳየት እነዚህን ትእዛዝ ከጠበቃችሁ ብቻ በእግዚአብሔር ፊት ጻድቅ ትሆናላችሁ ይላቸዋል ማለት ነው። ሰዎች ጽድቃቸውን በመልካም ስራቸው የሚያገኙ ይመስላቸዋል። ለምሳሌ ኃጢአታዊ ተፈጥሮ ሕግን ሰዎችን ለማታለል ስለሚጠቀምበት በተግባር ኃጢአታቸውን ይጨምረዋል። ኃጢአታቸው ስለሚጨምር ደግሞ የበደለኝነት ስሜት ይጨምራል። ኃጢአት ሕግን በመጠቀም ሰዎችን ሁሉ ይገላል ማለት ነው። በዘላለም ሞት ይኮንናቸዋል። ጳውሎስ ይህንን ክፍል የሚያጠቃልለው ከቁጥር 12 እስከ 13 ያለውን በመናገር ነው። ምን ይላል? ስለዚህ ሕግ በራሱ ቅዱስ ነው፣ ትእዛዙም ቅዱስ ጻድቅና መልካም ነው። ታዲያ በጎ የሆነው ነገር ሞት ሆነብኝን? ከቶ አይደለም። ነገር ግን ኃጢአት በኃጢአትነቱ ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይህም ኃጢአት በትእዛዝ በኩል ይብሱኑ ኃጢአት ይሆን ዘንድ ነው ይላል። እንግዲህ ለሰዎች ዘላለማዊ የሆነውን እግዚአብሔር የጽድቅ መመዘኛ ትክክል የሆነውን እና ያልሆነውን ለመለየት ይረዳል ሕግ። ነገር ግን ትክክል የሆነውን እና ያልሆነውን ለሰዎች በማሳየት በኃጢአት ጥፋተኛ እንደሆኑና ሞት እንደሚገባቸው ሕጉ ያሳያል። ይህ ማለት ግን ሕግ በእነርሱ መሞት ጥፋተኛ ነው ማለት ነው? አይደለም። ጳውሎስ በጠንካራ አባባል ጨርሶ አይደለም ነው የሚለው። መልካሙ ሕግ የራሴ ኃጢአት ምን ያህል ሙሉ በሙሉ ኃጢአተኛ እንደሆነ ያሳየኛል። ለምሳሌ አንድ ሰው ከቤት የስርቆት ሙከራ በሚያደርግበት ጊዜ ተያዘ እንበል። ሲያዝ ሌባ ወደ ፍርድ ቤት ተወስዶ ስለመስረቁ አመነ። ለፈጸመው ወንጀል እስር ተፈረደበት ቢባል የፍርድ ጊዜውን ለመፈጸም በእስር ቤት ተቀምጦ ሳለ እንዲህ ብሎ ቢያስብ፣ ይህ በመስረቅ ተግባር ላይ ሕግ ያደረገው ጥፋት ነው። ይህ ሕግ እኔን በእስር ቤት የመሆኔ ብቸኛው ምክንያት መስረቅን የሚቃወም ሕግ በመሆኑ ነው ብሎ ቢያስብ፣ ወይም ይህ ሕግ እኔን በእስር ቤት ስላደረገ መጥፎ ሕግ ነው ብሎ ቢያስብ ልክ ነው? አይደለም። ችግሩ ያለው ከሱ ነው እንጂ ከሕጉ አይደለም። አሁን ይሄ ሌባ ሰው በእስር ቤት በመሆኑ ምክንያት ሕግን መቃወም ትክክል ነው ብሎ ማሰብ ትክክል አይደለም። እኔን ወደ እስር ስለጣለኝ
የህግ ሁሉ መጥፎ ነው ማለት ትክክል አይደለም። ግን ህግ ምን ያህል ኃጢአተኛ እንደሆነና ቅጣት እንደሚገባው ብቻ ነው ይናገራል። ይህ መልካም ህግ ነው። እስር ቤት የሆነበት ምክንያት ምንድን ነው ቢባል በራሱ ኃጢአት ነው። ሲሚላርሊ ማለት ነው ሰዎች የሚሞቱት የእግዚአብሔር ህግ መጥፎ ስለሆነ አይደለም። ሰዎች የሚሞቱት መጥፎዎችና ኃጢአተኛ ስለሆኑ። የእግዚአብሔር ህግ መልካም ነው። ይህ ጥሩ የሆነው የእግዚአብሔር ህግ ግን ሰዎች ምን ያህል ኃጢአተኛ እንደሆኑ ያሳያቸዋል ማለት ነው። ስለዚህ ከሰባት ቁጥር እስከ 13 ቁጥር ያለውን ጠቅለል ስናደርገው መልካሙ ህግ ሰዎችን ምን ያህል ጥፋተኛ እንደሆኑ የሚያሳይ፣ በዚህም ኃጢአት እንዲጨምር ሰዎችን ለመፈተን እንደሚያገለግል፣ የኃጢአተኛ ተፈጥሮ ህጉን ተንተርሶ ሰዎችን እንደሚፈትን በህጉ ሰበብ አድርጎ እንጂ ለኃጢአት ወይም ለሞት ህግ ተጠያቂ አንድ አይደለም የሚል መልስ ነው ያለው። ሮሜ 7 ከ7 እስከ 13 እንግዲህ ህግ በራሱ ጥሩ ነበር፣ ግን መልካም የሆነ የእግዚአብሔር ህግ እርሱ ምን ያህል ጥፋተኛና ኃጢአተኛ እንደሆን እንድንገነዘብ ይረዳናል። አሮጌው የኃጢአት ተፈጥሮ ደግሞ ህግን በመጠቀም ኃጢአት የማድረግ ፍላጎትን ይጨምራል ማለት ነው። እንግዲህ የኃጢአተኛ ተፈጥሮ በአማኝ ህይወት ውስጥ ወደ ኃጢአት ሊመራው ያለማቋረጥ ይሰራል። አንድ አማኝ በአዲስ ተፈጥሮ በአዲስ ፍላጎት አዲስ ሰው ቢሆንም ከኃጢአት ባርነት ነፃ ቢሆንም በውስጡ ያለው ኃይል የተሞላው ኃጢአተኛው ተፈጥሮ ሊያደርግ የማይፈልገውን ኃጢአት እንዲሰራ ያለማቋረጥ ይመራዋል። ስለዚህ የተቀደሰና የተለየ ህይወት ለመኖር አማኝ ከዚህ ኃይል ካለው ኃጢአታዊ ተፈጥሮ ጋር በጦርነት ላይ መሆኑ መረዳት አለበት ማለት ነው። ከህግ ኩነኔ ኃይል ነፃ ቢሆንም ህግ ከሚቀሰቅሰው ከኃጢአት ተፈጥሮ ጋር ከሚደረግ ጦርነት ነፃ አይደለም። በተለይ አሁን ከአስራ አራት ጀምሮ የምናነበው የመጽሐፍ ቅዱስ ክፍል ይህም በጣም ያሳያል። አንድ አማኝ ከኃጢአት ባርነት ሮሜ 6 ላይ ነፃ ነው ብለናል። ኃይል ከሌለው ህግና ኩነኔ ነፃ ከሆነ አሁን በውስጡ የኃጢአት ውጊያ ያለው ለምንድን ነው? ኃጢአት ወደ ተሞላበት ፈተና የሚገባው ስለምንድን ነው? ለዚህ መልስ ከቁጥር 14 ጀምሮ ሮሜ 7 እስከ 23 ድረስ ጳውሎስን ያስረዳናል። ኃይል ያለው የኃጢአት ተፈጥሮ እስካሁን ድረስ በክርስቲያን ውስጥ እንደሚኖር ይናገራል። አማኝ ከመሆኑ በፊት ወደ ኃጢአትና ወደ ሞት ይመራ የነበረው የኃጢአት ተፈጥሮ እስካሁን ድረስ በስራ ላይ ስለሆነ እንደ ኢየሱስ ክርስቶስ ተከታይ ሊሰራው የማይፈልገውን ኃጢአት እንዲሰራ ይፈትነዋል ማለት ነው። እንግዲህ ይሄ አሁን ማነብላችሁ ክፍል በአንዳንድ መጽሐፍ ቅዱስ አስተማሪዎች የተለያየ አመለካከት አለው። ምን ይላሉ አንዳንድ ሰዎች? ጳውሎስ ይህንን የሚናገረው ክርስቲያን ከመሆኑ በፊት ስለነበረበት ሁኔታ ነው ብለው የሚያምኑ ሰዎች አሉ። ይህ ወደ ክርስቶስ ከመምጣቱ በፊት በህይወት ውስጥ ስለተደረገው ጦርነት የሚገልጽ ነው የሚሉት። ጳውሎስ ግን አሁን የሚናገረው በክርስቶስ ካመነ በኋላ በህይወት ውስጥ ስለሚደረገው ጦርነት ነው የሚለው ሀሳብ ነው እኔ የምረዳው። እስኪ ላንብብላችሁና ክፍሉን ከዛ በኋላ ጊዜ እንግዲህ ከበቃን ዛሬ እንጨርሰዋለን፣ ካልበቃን ኔክስት ዊክ እንቀጥላለን። አንድ 20 ደቂቃ አለኝ። ክፍሉን ላንብብላችሁ ከቁጥር 14 ጀምሮ እንደዚህ ይላል፣ ህግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ስጋዊ ነኝ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያን አደርጋለሁና ማድረግ የማልፈልገውን የማደርግ ከሆነ ህጉ በጎ እንደሆነ መሰክራለሁ። እንዲህ ከሆነ ይህን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። በእኔ ማለት ኃጢአተኛ በሆነው ተፈጥሮ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። የማደርገው ላደርገው የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉን ነገር ነው።
ላደርገው የማልፈልገውን ነገር የማደርገው ከሆነ ያን የማደርገው እኔ ራሴ ሳልሆን የሚያደርገው በእኔ ውስጥ የሚኖረው ኃጢአት ነው። ስለዚህ ይህ ህግ እየሰራ እንደሆነ ተረድቻለሁ። ይኸው በጎ ነገር ለመስራት ስፈልግ ክፋትን ከኔ ጋር አለ። በውስጤ በእግዚአብሔር ጋሴት አደርጋለሁ፣ ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ህግ እኔ እስረኛ በማድረግ ከአእምሮ ህግ ጋር የሚዋጋ ሌላ ህግ በብልቶቼ ውስጥ ሲሰራ ያለ እኔ ምን አይነት ጎስቋላ ሰው ነኝ? ከዚህ ለሞት ከተሰጠ ሰውነት ማን ይለየኛል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን። እንግዲያስ እኔ ራሴ በአእምሮ ለእግዚአብሔር ህግ ባሪያ ስሆን፣ በኃጢአተኛ ተፈጥሮ ግን ለኃጢአት ህግ ባሪያ ነኝ ይላል። እንግዲህ ቅድም እንዳነሳው ሁላችሁ ሁለት አይነት አመለካከት አለ። ይህን ጌታን ከማወቁ በፊት ነው ነው ክርስቶስን ካመነ በኋላ በህይወቱ የሚደረግ ጦርነት ያለውን ነው ጳውሎስ ሜንሽን ያደረገው። እኔ እንግዲህ ሰፖርት የማደርገው በክርስቶስ ካመነ በኋላ በህይወት ውስጥ የሚደረገው ጦርነት ነው ማለት ነው። ለእነዚህ ምክንያቶች አሉ። አንደኛ ቁጥር 14 ላይ ጳውሎስ ንግግሩን ከፓስት ወደ ፕሬዘንት ያመጣዋል። ከዛ በፊት ፓስት ነበረ እንዲህ ነበርኩ እያለ፣ አሁን ግን ወደ አሁን ጊዜ ነው የሚያመጣው። ከሰባት ጀምሮ ቁጥር 7 እስከ 13 በክርስቶስ ከማመኑ በፊት ከኃጢአት ጋር ስለነበረው ትግል ባለፈ ጊዜ ይናገራል። ከቁጥር 14 ጀምሮ ስታነቡ ደግሞ በአሁኑ ጊዜ አሁን ወይም ፕሬዘንት ማለት ነው በህይወቱ ምን እየተከሰተ እንዳለ በግልጽ መናገር ይጀምራል። አሁን በዚህ ስፍራ እርሱ ክርስቲያን ነው ማለት ነው። አንድ ነጥቡ ይሄ ነው። ሁለተኛ በዚህ ክፍል ውስጥ ጳውሎስ ስለ እግዚአብሔር ሕግ ያለውን ከፍተኛ መመዘኛና ሊታዘዘው ምን ያህል ብርቱ ፍላጎት እንዳለው ይናገራል። ብዙ የሚያምኑ ሰዎች ክርስቶስን ከማወቃቸው በፊት እግዚአብሔርን ለመታዘዝ ጠንካራ ፍላጎት አልነበራቸው። ብዙ የሚያምኑ ሰዎች ክርስቶስን ከማወቃቸው በፊት ስለ እግዚአብሔር ሕግ ከፍተኛ የሆነ ግምት አልነበራቸው። አሮጌው የኃጢአት ተፈጥሮ ለእግዚአብሔርና ለሕግ ጠላት ነው ማለት ይቻላል። ስለዚህ ይህ ከፍተኛ እግዚአብሔርን የመታዘዝ ፍላጎት ያደረበት ስለ ዳነ ነው። ሁለተኛው ነጥብ። ወደ ሶስተኛው ነጥብ ስንመጣ ጳውሎስ የራሱን ኃጢአተኝነት በጥልቀት ይመለከታል። እዚህ ክፍል ላይ ግን በፊልጵስዩስ 3:6 ፈሪሳዊ እያለ ግን አማኝ ባልነበረ ጊዜ ከሕግ አንጻር ፍጹም እንደነበረ ይናገራል። አሁን ፍጹም ነበርኩ ከሕግ አንጻር ብሎ ሲናገር ኢን ክርስቲያን ኮንቴክስት ሳይሆን በፈሪሳውያኑ አንደርስታንዲንግ ነው። በሕግ በነበረበት ላይፍ ስታይል ነው። ወደ ክርስቶስ በመጣ ጊዜ ብቻ የራሱን ኃጢአተኝነት ይመለከታል። ለዚህ ነው እዚህ ክፍል ላይ ኃጢአተኝነቱን ስለተመለከተ እንዲህ የሚናገረው ክርስቲያን ስለሆነ ነው የሚል ሶስተኛ ነጥብ አለ። አራተኛ ነጥብ፣ እያንዳንዱ ክርስቲያን በእነዚህ ጥቅሶች የተጻፈውን ትግል ተለማምዷል። ይሄ በህይወታችን የምናየው ነው። ደይ ቱ ደይ ትግል አለ። ኃጢአትን ላለማድረግ ግብግብ አለ፣ ጦርነት አለ። ይሄ እኮ የእኛ የራሳችን ኤክስፔሪየንስ ነው። ስለዚህ ጳውሎስ የሚጽፈው በራሱ ህይወት ልምምድ ውስጥ እውነት እንደሆነ የተረዳውን ነው። ክርስቲያን ከሆነ በኋላ ያለፈበትን ነው። ይሄ በእያንዳንዱ ክርስቲያን ውስጥ አሁን በውስጣችን ትግል አለ የለም? የኃጢአት ላለማድረግ በየጊዜው ስንስት ስንሳ ስንገባ አላደርገውም ያልነውን ነገር ስናደርግ ይሄ ልምምድ በእኛ በራሱ በእኛ ህይወት እየተከሰተ አይደለም ወይ? ከዚህ እንዴት እንዋሻለን? ስለዚህ ጳውሎስ ሳይድን ነው ብሎ መዝጋቱ ትክክል አይደለም። ትክክል አይደለም። ከቁጥር 14 እስከ 25 የተጻፈው በአማኝ ህይወት ውስጥ ስላለው ከኃጢአትና ከኃጢአት ተፈጥሮ ጋር ስለሚደረግ የማያቋርጥ ጦርነት ነው። አንድ አማኝ በኃጢአት ፈተና ላይ ድል ለመቀዳጀት ይህንን ጦርነት ጠንቅቆ መረዳት አለበት። ቁጥር 14 ጳውሎስ ከ7 እስከ 13 ቅድም ያየነው በጥልቀት ግልጸት የነበረውን ነገር እንደገና ይደግመዋል። ህግ መልካምና መንፈሳዊ ነው ይላል። ላንብብላቸው። ቁጥር 14 ህግ መንፈሳዊ እንደሆነ እናውቃለን ብሎ ነው የሚጀምረው። ተመልከቱ፣ ህጉ የእግዚአብሔር ህግ ነው።
መልካም ነገር ነው። ታዲያ ኃጢአት ለምን ይሰራል? ምክንያቱ እስካሁን ስጋ ስለሆነ ነው። ኃጢአት እያቸው አሁን ስጋ የሚለው ቃል እዚህ ቦታ የጳውሎስን አካል የሚገልጽ ሳይሆን ስጋ የሚለው ኃጢአተኛን ተፈጥሮ የሚናገር ነው። ኃጢአተኛን ተፈጥሮ የሚናገር ከአዳም ስለወረሰው ስለ ማንኛውም ነገር የሚናገር ነው። ስጋ የሚለው የቀድሞ ፍላጎትና ድካሙ ነው። ጳውሎስ ሞቶ በክርስቶስ አዲስ ሰው ቢሆንም እንኳን ስጋ ነበረ። እንደ ሰብአዊነቱ ከአባቱ ከአዳም የወረሰው ድካምና የኃጢአት ፍላጎት ነበር። በሮሜ 6 ጳውሎስ በክርስቶስ ባመነ ጊዜ በሕይወቱ የነበረው ኃይል ሲሰበር አሮጌው የኃጢአት ተፈጥሮ እንደተሸነፈ አብራርቶ ነበር። ነገር ግን አብሮ መኖሩ ስላልቀረ ኃጢአትን እንዲያደርግ ሊፈታተነው ይችላል። ምኑ? ስጋው። እቺ አሮጌ ልብስ እስካልተቀየረች ድረስ ማሳከኩ አይቀርም። ያ የኃጢአት ተፈጥሮ አብሮት ስላለ ማለት ነው። ኃጢአትን የሚያደርግባቸው ጊዜያት አሉ። ራሱን የኃጢአት ባሪያ የሚያደርግባቸው ጊዜያት አሉ ማለት ነው። ጳውሎስ በቁጥር 14 ላይ ከኃጢአት በታች ልሆን የተሸጥኩ ነኝ ይላል። በዛ ነው የሚለው ቁጥር 14 አዲሱ ትርጉም እንዴት ነው የሚለው? እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ስጋዊ ነኝ ይላል። ተመልከቱ፣ ወደኋላ እየተመለስኩ ራሴን እንደ ባሪያ ለኃጢአት እሸጣለሁ ማለቱ ነው። አሮጌው የኃጢአት ተፈጥሮ እስካሁንም ስላለ ኃጢአት ለተሞላ ፈተና ራሱን የሚሰጥባቸው ጊዜያት አሉ። ወደ ኃጢአት ባርነት ገበያ የሚመላለስበት ጊዜ እስካሁንም ድረስ ቢሆናል ማለት ነው። ወደ ቁጥር 15-19 ድረስ ስትመለከቱ ምንድን ነው የሚለው? ከ15-19 ላንብብላችሁ። የማደርገውን አላቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያን አደርጋለሁ። ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ መሰክራለሁ። እንዲህ ከሆነ ይህ የማደርገውን የራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው። በእኔ ማለት ኃጢአተኛው በሆነው ተፈጥሮ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ነገር ግን ልፈጽሞ አልችልም። የማደርገውን ላደርገው የምፈልገው በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው ይላል። ተመልከቱ፣ በአሮጌው የኃጢአት ተፈጥሮ ፍላጎትና ክርስቶስን ባመነው በአዲሱ ሰው ተፈጥሮ መካከል ያለውን ጦርነት ነው የሚገልጽልን። ቁልጭ አርጎ ያሳያል። አሁን በክርስቶስ ያመነ ክርስቲያን ስለሆነ የሚጠላው ኃጢአት ሊያደርገው የማይፈልገው ነገር እንዳለ ይነግረናል። ነገር ግን እነዚያ ነገሮች አሁንም ቢሆን በማድረግ ላይ ይገኛል፣ ፌል ያደርጋል። በሌላ አንጻር ደግሞ የክርስቶስ ተከታይ ስለሆነ ሊያደርጋቸው የሚፈልጋቸው መልካም ነገሮች እንዳሉት፣ ነገር ግን እነዚያን ነገሮች ማድረግ በጣም አስቸጋሪ ሆኖ እንዳገኘው ይናገራል። እያንዳንዳችን ወገኖቼ፣ ወይ በህይወታችን ውስጥ በዚህ አይነት ጦርነት ውስጥ እናልፋለን፣ እንለማመዳለን። እያንዳንዱ ክርስቲያን ሊያደርጋቸው ሳይፈልግ የሚያደርጋቸው፣ ሊያደርጋቸው እየፈለገ የማያደርጋቸው ነገሮች አሉ። ይህ የራሳቸውን እንድታዩ ነው ችግራቸው። ለምሳሌ አንዳንዴ ያለ ትዕግስት የመቆጣት ስሜት ሊሆን ይችላል። እዚህ መስመር ላይ እንኳን እንናገራለን እኮ በቃ እንዲህ አይነት ችግር አለብኝ ይላሉ አንዳንድ ወገኖች። ያርትሮ እነሱ ብቻ አይደሉም፣ እነሱ ተናገሩ እንጂ ሁላችን የምትመዘዝ ችግር አለችብን። ትዕግስት ማጣት፣ መቆጣት፣ ክርስትና ምስክርነታችን የሚያበላሽ፣ ከሌሎች ጋር ያለን ሪሌሽንሽፕ የሚያበላሽ ነገሮች፣ ችግሮች አሉ። አንዳንድ ጊዜ እንጨነቃለን፣ ጭንቀት ውስጥ እንገባለን። ኃጢአት እንደሆነ እናውቃለን። ጭንቀት እኮ ሳንፈልገው ነው የምንሆነው። ትናንትና እንዴት ስጠይቀ የነበረ ድንገት ፍርሃት ይመጣብኛል አለች። ተመልከቱ፣ የተለያዩ በቃ አቋራጭ መንገድ መስሎን ብዙ ስህተቶችን እናደርጋለን፣ ብዙ እግዚአብሔር የሚያስከፉ ኃጢአቶችን። እነዚህ ሁሉ ያ ብቻ አይደለም፣ የፍትወት ስጋ አምሮታል፣ ይፈትነናል፣ እንፈተናለን።
እኮ ያጠር ጦርነት እኮ ነው። ብርቱ ፍላጎት ይታያል። እና ክርስቲያኖች በፍትወት ስጋ ኃጢአት ይወድቃሉ፣ በዝሙት ይወድቃሉ። ያን ኃጢአት ወደውት ነው የሚሰሩት? አይደለም፣ አይደለም። እያንዳንዱ ክርስቲያን የቀድሞ የኃጢአቱ ተፈጥሮ ከደካማ ፍላጎቶቹ ጋር በውስጡ ስላለ ኃጢአት ማድረግ ባይፈልግም እንኳን ኃጢአት ማድረጉን ይቀጥላል። ጳውሎስ ሁለት ነገር ያሳያል ይላል። ይሄ ነገር አንደኛው የእግዚአብሔር ሕግ መልካም እንደሆነ ያሳያል ይላል። ተመልከቱ፣ ጳውሎስ ማድረግ የሚገባውን ትክክለኛ ነገር ያውቃል፣ ሊያደርገው ይፈልጋል። ይህ የእግዚአብሔር ትእዛዛት መልካም እንደሆነ ያውቃል፣ ግን ይህ እግዚአብሔር ትእዛዛት ከባድ ቢሆንም እንኳን ሊያደርጋቸው የሚገባውን ትክክለኛ ትእዛዝ ማወቁ ይህ መልካም ነው። ሁለተኛው ነገር ደግሞ እውነተኛው ጠላት አሮጌው የኃጢአት ተፈጥሮ እንደሆነ ያሳያል። እውነተኛው ጠላት ጳውሎስ ሁለት ጊዜ ኃጢአትን የሚያደርገው እርሱ እንዳልሆነ ነገር ግን የኃጢአት ተፈጥሮ እንደሆነ ይነግረናል። ቁጥር 17 እና ቁጥር 20 ላይ ጳውሎስ እንግዲህ ለኃጢአቱ ተጠያቂ እንዳልሆነ መናገሩ አይደለም። ልብ በሉ እዚህ ላይ አንዳንድ ሰዎች ይህንን ለጥጠው በቃ በስጋ እኮ ኃጢአት ስራ ችግር የለውም አንተ አይደለም የምትሰራው ምናምን ብሎ የሚያስተምሩ ይህ ስህተት ነው። ከተጠያቂነት ነፃ ነው ይህ አላለም። ሊል የፈለገው ግን በክርስቶስ አዲስ ሰው ቢሆንም እንኳን አሮጌው ተፈጥሮ ኃጢአት እንዲያደርግ እንደሚፈታተነው ነው። አሮጌው የኃጢአት ተፈጥሮ የቀድሞውን የኃጢአት ፍላጎት የውስጥ ሀሳብ ነው። በውስጡ ምንም መልካም ነገር የለም። በክርስቶስ አዲስ ሰው ከሆነ ጳውሎስ አሁን ለምን ኃጢአትን ይሰራል የሚል ጥያቄ ያስነሳል። አሁን ኃጢአትን የሚሰራው አሮጌው የኃጢአት ተፈጥሮ በውስጡ ስላለ ስለሚዋጋውና ወደ ኃጢአት ስለሚመራው። ይሄን እያንዳንዱ ክርስቲያን ከዚህ የኃጢአት ተፈጥሮ ጋር ጦርነት ውስጥ እንዳለ መረዳቱ በጣም አስፈላጊ ነው ማለት ነው። አንዳንድ ጊዜ እኛ ክርስቲያኖች በመንፈሳዊ ሕይወታችን ሰነፎች እንሆናለን። ጠንክረን ካልሰራን፣ እግዚአብሔርን ካልታዘዝን፣ በታማኝነት በመንፈሳዊ ሕይወታችን ልናደግ አንችልም። የክርስቲያን ጠላቱ ማን እንደሆነ ታውቃላችሁ? ሰይጣን አይደለም። ሰይጣንማ ኢየሱስ ደቁሶታል ጥሩ አድርጎ። ዋናው ጠላታችን አሮጌው የኃጢአት ተፈጥሯችን በውስጣችን እንዳለ ይሄ መዘንጋት የለብንም። ጠላት የሚጠቀመው ኃጢአት የሚጠቀመው እሱን ነው። ጦርነትን በመክፈት በመፈተን ኃጢአት ወደ ሞላበት ህይወት የሚመራን ይሄ አሮጌው የኃጢአት ተፈጥሮ ይሄ ማንነታችን ነው። ስለዚህ እንደም ጦርነት ውስጥ የሚገባ ሰው እንደምታውቁት ጦርነት ድል በቀላሉ አይመጣም። በጥንቃቄ በመዘጋጀት በጠንካራ ስራ ነው ድል የሚገኘው። በክርስቶስ ውስጥ ላላማኝ በኃጢአት ላይ የሚገኝ ድል የሚመጣው የእግዚአብሔርን ቃል ስናነብ ስናጠና ስንጸልይ እግዚአብሔር ኃጢአትን የምናሸንፍበት ኃይል እንዲሰጠን ስንጠይቅ ራሳችን ደግሞ በኃጢአት ከሚፈትን ነገር ስናርቅ ከቅዱሳን ጋር ህብረት ሲኖረን ለኃጢአትና ለግለኝነት እምቢ የሚል ጠንካራ መልስ እያዳበርን እንመጣለን። ከሁሉ በላይ ደግሞ በመንፈስ ቅዱስ ኃይል ራሳችን ስናስረክብ ድል መንሳት እንድንለማመድ፣ በተለይ ሮሜ 8 ጳውሎስ የኃጢአት ፈተናዎችን ለማሸነፍ የመንፈስ ቅዱስን ኃይል የመጠቀም አስፈላጊነት በሰፊው ይነግረናል። ኦኬ፣ ከሰዓት አንጻር እዚህ ጋር ላቁም። ከ21 ጀምሮ እስከ 25 ያለውን እና ሮሜ 8 የተወሰነውን ፓርት ኔክስት ዊክ እንዴት ነው በድል መመላለስ የምንችለው፣ እንዴት ነው ከዚህ ከኃጢአት ትግር አሸናፊ የምንሆነው የሚሉትን ነጥቦች በሚቀጥለው ሳምንት እንመለከታለን።
ስለዚህ ዛሬ ተማርነው እንደው ሰመራይዝድ ለማድረግ ወደ መጨረሻ የተናገርኩት በአጠቃላይ ጳውሎስ የሚነግረን ምንድን ነው? አማኝ ኃይል ከሌለው ሕግና ኩነኔ ነፃ ቢሆንም እንኳን ከቀድሞው የኃጢአት ተፈጥሮ ጋር ከሚደረግ ጦርነት ነፃ እንዳልሆነ የተማር መጨረሻ ላይ በዚህ ጦርነት ምክንያት አንድ የዳነ ክርስቲያን ሊያደርጋቸው የሚፈልጋቸው መልካም የሆኑ በርካታ ነገሮች ቢኖሩም አያደርጋቸውም። ሊያደርጋቸው የማይፈልጋቸው በርካታ መጥፎ ነገሮች ቢኖሩም ያደርጋቸዋል። ስለዚህ ከአረጋዊ ተፈጥሮ ጋር የሚደረገውን ጦርነት ጳውሎስ ባጭሩ ያስረዳን ክፍል ነው። ከዛ ከ21 እስከ 25 ያለውን ደግሞ ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት አብረን እናያለን። እግዚአብሔር አምላክ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ እናመሰግናለን። እግዚአብሔር የተባረከ ይሁን። መቼም በእግዚአብሔር ጸጋ በእግዚአብሔር ኃይል ነው ድልም መስጠት የሚቻለውና ሮሜ 8 እንዴት ድል ነሽ ህይወት እንደምንኖር ምን ማድረግ እንዳለብን ያስተምረናል ማለት ነው። ኔክስት ዊኬንድ ሀሳብ እናያለን፣ እንቀጥላለን። ግን ምናልባት አንድ ጥያቄ ልጠይቅ ከመጨረሴ በፊት ህይወታችሁን ለክርስቶስ ያልሰጣችሁ ሰዎች እንግዲህ እኛም ክርስቲያን ክርስትና መጽሐፍ ቅዱስ የሚያስተምረው ሰው በራሱ ከባርነትም ነፃ አይወጣም ያለ እግዚአብሔር ኃይል። ሰው የሚድነው ክርስቶስ በሰራለት ስራ ነው። ክርስቶስ በመስቀል ላይ የሰራው ስራ ሲያምን የዘላለም ሕይወትን ያገኛል። ከዛ ደግሞ ከኃጢአት ኤክስፒሪየንስ ነፃ የሚወጣው አሁን እንዳየ ነው፣ ወደፊትም እንደምንመለከተው በእግዚአብሔር መንፈስ በእግዚአብሔር ጸጋ ዲፔንዳንት ሲሆን ነው። ምናልባት ህይወታችሁን ለክርስቶስ ያሰጣችሁ በበጎ ስራ በመልካም ስራ ጽድቅ የሚገኝ የመሰላችሁ ነገር ግን መዳን በክርስቶስ በማመን እንደሆነ በቅጡ ያልገባችሁ ሰዎች ክርስቶስ የኃጢአት ዕዳችሁን ኮምፕሊትሊ እንደከፈለው ማታውቁ ብትኖሩ ህይወታችሁን ለክርስቶስ መስጠት የምትፈልጉ ስታርሲክስ አድርጉና እኔ ያለሁ ማለት ይቻላል። እኔ አለው ማለት ይቻላል። ኦኬ፣ ከሌላችሁ ደግሞ እግዚአብሔር አምላክ ይባርካችሁ። ስለነበረን ጊዜ አጭር ጸሎት አድርጌ ይጨርሳለሁ። ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ሕግን የሰጠህን ለመልካም ነው እግዚአብሔር አምላክና አባት ሆይ። ነገር ግን በቃልህ እንደተማርነው ሕጉ ጥፋተኛ ሳይሆን ከኛ ድካም ከኛ ከኃጢአት ተፈጥሮ የተነሳ እግዚአብሔር አምላክ ሆይ ሕግህን ተንተርሶ ኃጢአት ወደ ምኞት ኃጢአታችን እንዲበዛ በማድረግ ተዋጋን። እዚህ ሁሉ መፍትሄ ያለህ አንተ ነህ። የሚቀጥለው ሳምንት ደግሞ በቃልህ መፍትሄውን ስለምታሳየን ክብር ሁሉ ለአንተ ይሁን። እናመሰግናለን። የሚኖረን ጊዜ ሁሉ ባርክ። በኢየሱስ ጌታ ስም አሜን።